እንዲገጥሙና በስተከለ ትምርት ቤቱን የትምርት ቤቱን ሽንት ቤት እንዲ እንዲያስተካክሉና ሽንት ቤቱን በስተከለ እንዲሰሩት መከራለሁ እኔ እንዲገጥሙ ቶሎ ልጆቹ ታመው እንትን ከሚሉ ቢያሰሩ ጥሩ ሰለ ጥሩ ነገር ስለሆነ የሽንት ቤት ሳቶ በቃ ደስ እንዲለኝ ደስ ይለኛል ይሄን ለሰሩት በጣም እናመሰግናለን ይሄን ይሄ ባይኖር ኑሮ በቃ ሁላችንም በጉንፋን እንታመም ነበር ስለዚህ እናመሰግናለን አመሰግናለሁ ጥሩ ነው